በጣም ብዙ ቻሌንጅ እኛም ራሱ የሚጥሉን በጣም ብዙ ቻሌንጆች ነበሩ። በጣም ማይታመን ማለት ነው። ማሰበ ለሰከንድ ማሰበ ነው ማናቀው። ግን somehow የተሸከምነው ቪዥን እና ራዕይ ከቻሌንጁ ስለሚበልጥ አሻግሮናል somehow ከዛ በላይ ስለያየን ማለት ነው። ዩኒቨርሲቲ እንደጨረስኩኝ ለአፓረንትሺፕ ወደ ቱርክ መሄድ ነበረብኝ። ስለዚህ በአንድ የትምህርት ቤት ኤክስቼንጅ ፕሮግራም ወደ ቱርክ ሄድኩኝ ለስድስት ወር አንድ የኮፊ ፕሮሰሲንግ ማሽነሪ ሰፕላይ ለሚያደርግ ካምፓኒ ወደ ስድስት ወር አካባቢ ለኢስት አፍሪካ ሪፕሬዘንታቲቭ ሆኜ እዛው ቱርክ ቤዝ አድርጌ ነበረ የምሰራውና ስለዛ ለዚህ ለቡናው ዓለም በጣም ኤክስፖዝድ ሆንኩኝና በጣም ብዙ የቡና ገበሬዎች ፕሮሰስ የሚያደርጉ ኤክስፖርተሮች ተለልቅ የቡና ኤግዚቢሽኖች ላይ ያው ፓርቲሲፔት አደረኩኝ ማለት ነው። እድሜ ወደ 22 አካባቢ ነበረ ኢንተርንሺፑን ስሰራ እንዳጋጣሚ ወደ ኢትዮጵያ ተመለሼ ይሄንን ካምፓኒ ሪፕሬዘንት ማድረግ ነበረብኝ። ከዛ በኋላ የፎሬን ከረንሲ ሾርቴጅ መጣና ይሄንን ካምፓኒ ሪፕሬዘንት ማድረግ በመችልበት ሁኔታ ሪፕሬዘንት አላደረኩም። ግን ያው ሰርቲፋይድ ሮስተር ነበርኩኝ አቋለው ቢዝነሱን ብዙ ሰዎች አውቃለው ብዙ ገበሬዎች ታውቂ ነበርና የማሽኑ ሽያጭ ሊሆን አልቻለ። ስለዚህ then I shift ወደ ይሄንን business ማጥናት ጀመርኩኝ። እና ብዙ ገንዘብ አልነበረ እና ቡና መጀመር ቀላል ስራ አይደለም። በተለይ professionally በደንብ certified በሆኑ ማሽነሪዎች ትልልቅ የfood processing ስለሆነ በጣም ከባድ ነበር። ከማውቀው ቀጥ ጋር የሚመጥን ስራ መስራት ጀምር ስለነበረ ማለት ነው። ከሁሉም በላይ ቤት ክራይ በጣም ኤክስፐንሲቭ ነበር። ስለዚህ እሱን ምናመልጥበትን መንገድ እንፈልግ ነበርና የትኛውን ሴክተር ነው ፖሊሲው ሴክተር ፌቨር የሚያረጋው እንዴት መጀመር ነው በሎው ኮስት መጀመር የምችለው በየሳስብ የነበረው አማራጭ የመንግስት ጥቃቅንና አነስተኛ ወይም ስሞል ስኬል ኢንተርፕራይዝ ነበርና ዲስካ ስፔሻሊቲ ኮፊ አሶሲኤሽን ሰርቲፋይድ ያደረገን ሁሉንም ኤክስፒሪየንስ ይዘን የመጣነው ፕሮፖዛላችን በጣም ግልጽ ነበርና 240 ካሬ ጠይቀን 7 ወር ምናምን ካመላለሱን በኋላ 24 ካሬ ይሰጡ እና 24 ካሬ ምሽ ብለን ተቀበልን። ምክንያቱም የሆነ ቦታ መጀመር ነበርብን እና 7 ወር ያለ ምንም ስለተመላለሰ 24 ካሬ ተቀበልን። ከዛ እንዳጋጣሚ 24 ካሬውን የሚሰጡን ፎቅ ላይ ነው። ከዛ ይሄንን ማሽነሪ ይዘን ያው በአዲስ ካፒታል በኩል ይሄንን ማሽነሪ ይዘን ልንገባ ስንል ይሄ ትልቅ ማሽነሪ ነው ፎቅ ላይ መውጣት አይችልም ተባለ። እንደገና እሱ ተዘጋ ለስድስት ወር። ከዛ በኋላ ይሄንን ቆርቆሮ ሰጡን። ይሄ 60 ካሬ ነበር በግምት ወደ 1 አመት 2 አመት አካባቢ ዝግ ነበር። እዚህ ሰፈሩ አሮ ነው ልጆች ሃንጋውት የሚያደርጉበት ሰብረው ገብተው የሚያድሩበት ምናምን አይነት ቦታ ነበር። ስለዚህ አው ሪኖቬት ማድረግ ነበርብን ይሄንን እና ማሽነሪው ታሽጎ በመጣበት ቦታ ነበር መስራት የጀመረው ማለት ነው። እና ሊትራሊ ለፈርኒቸር ለሌላ ነገር ብዙ ነገር አላወጣንም። ስለዚህ የምንወደው አይነት ቦታ እንዲሆን ስለፈለግን ብቻ ማለት ወደ ነው እንድንመጣ ስለፈለግን ከሁሉም በላይ ደግሞ ምግብ ስለምናመርትበት ንጹህ እንዲሆን ፈለግንና ያው በዚህ መልኩ ነው አንድ በአንድ ያያየን ዲዛይን ያደረግነው ከቦታ አንጻር ማለት ነው። ግን ሆል ፕሮጀክቱን ስንሰራ በጣም የብዙ ሰው እርዳታ አለበት እና የጓደኞቻችንን ጉልበት በዝብዘናል በዚህ አቅጣጫ ማለት ነው። አሁን ምንም ነገር ሳይኖረን ዌብሳይት ነበረን ሞካፕ ዲዛይን ነበረን የፕሮጀክቱ we have a project proposal ቤታችን ምን እንደሚመስል somehow ኢንተሪየር ዲዛይኑን ጓደኞቻችን ሰርተውልን ነበር። ቀለም ስንቀባ እነዚህ ነገሮች ስንሰቀል ስናስቀምጥ በጣም ብዙ ሰው ሰፖርት አድርጎናል። the only thing we have ያን ጊዜ ነበር በቃ የሰዎች ናቸው ጓደኞቻችን ናቸው። እና አሁንም እዚህ ቤት ውስጥ ያሉት መጽሐፍቶች ምናምን ሁሉም ነገር ኮሌክት የተደረገው አንዳንድ ነገሮች ኮሌክት የተደረጉት በሰዎች ነው። እና ዌብሳይት ፌስቡክ አሁንም ካምፔን የሚያደርጉ ልጆች ስቲል በነፃ ነው ሰርቭ የሚያደርጉን ማለት ነው። ቡና ሮስት አርገን ፓክ አርገን ዲስትሪቢዩት ለማድረግ ነበር ለሱፐርማርኬቶች ለካፌዎች። እና የመጀመሪያው ሐሳባችን አልተሳካም። ለምን ያሉት ሱፐርማርኬቶች ቡና የሚገዙት በክሬዲትና በኮንሳይመንት ነው ወይም በረጅም ጊዜ በሚከፈል ብድርና ወይም ደግሞ ሲሸጥ ለሚከፈል ነውና እኛ ደግሞ እንደ ጀማሪ ቢዝነስ
በሶስት መግባት አልችልም። ለምን በሶስት ወር ዛሬ ሰተን ከሶስት ወር በኋላ ሂሳብ መቀበል አልችልም። ስለዛ ያው ወደዚህ ወደ ኮፊ ሾፕ እንትኑ ሽፍት አረግን። በተመሳሳይ ሁኔታ ግን የሚገዙ ካፌዎች አሉ። በሱፐርማርኬት ደረጃ ገና ማከፋፈል አልጀመርም። አሁን ስናየው የቢዝነሱን ሁኔታ ሞር ያደላን የመጣ ነው ወደ ካፌው። አሁን እዚህ ቦታ ላይ ዛሬ በድምሮምና ሰርቭ ምናደርገው በጣም ትንሽ ነገር ነው። ሻይ ማኪያቶና ቡና ብቻ ነው እና የታሸገ ቡና መጥቶ የሚገዙን ሰዎች አሉና በደምር በግምት ከ250 እስከ 300 ባለው ሬንጅ ውስጥ በቀን ሰዎች እዚህ የመጡ ይጠቀማሉ። እንደምታዩት በጣም ገባ ያለ ቦታ ነው። it's not in the center ያም ሆኖ ግን ይሄንን ሁሉ ሰው ወደኛ ፑል ማድረግ ይችላል። ግን ስቲል ዋናው ምርታችን ቡና አሽገር ማከፋፈል ነው። ስለዚህ ያንን አቅም በሱፐርማርኬት ደረጃ በካፌዎች ደረጃ ሙሉ በሙሉ አውጥተን መሸጥ እስክንችል ድረስ ማለት ማርኬቱ በሚፈልገው ክሬዲት ከሆነ በክሬዲት መሸጥ እስክንችል ድረስ ይሄንን ነው ማድረግ የምንፈልገውና በቅርብም ወደ መካኒሳ አካባቢ ብራንች ኮፊ ሾፕ ለመክፈት አስበናል ማለት ነው። እና ዋናው አላማችን ከቡና ላይ ትልቅ ገንዘብ ማግኘት ብቻ አይደለም። አሁንኛ የአምስት ብር ቡና ነው የምንሸጠው። ኢንተርኔት በነጻ ፕሮቫይድ እናደርጋለን። በጣም የሚያመር አምቢያንስ ክሬት አድርገናል። ቦታ ክሬት አድርገናል። we have a bookshelf አለ። ሰዎች ከአንድ ሰዓት ከሁለት ሰዓት በላይ ይቀመጣሉ። of course ሰዎች እንደ ቤታቸው ሶስት ቡና ምናምን ይጠጣሉ። አንድ ይቁጭ ብለው ሶስት ምናምን ይጠጣሉና we love that። ምንድነው የሆነው? ያ ቡና ሊጠጡ ልጆች መጡ። ከዛ they love the space። እንዳጋጣሚ ሙዚቀኞች ናቸው። ተማሪዎች የዚህ ጃዝ ስኩል ተማሪዎች ናቸው። እነሱም ፐርፎርም የሚያደርጉበት ቦታ ይፈልጉ ነበር። ስለዚህ ለምን ጃዝ ናይት አናዘጋጅም ማለት አይ ሰድ ይስ። ስለዚህ በወር ሁለት ቀን እየመጡ ሙዚቃ ይጫወታሉ። አሁን ነገሩ ትንሽ አደገና እንደገና ጃዝ እና ግጥም የሚያቀርቡ ሰዎች አሉ ማለት ነው። ጅማቴን በጣሱ ካፌ ላይ ሲቀመጥ እቴን ሳልል በፊት ብዬ እንደማመጥ የሆነ የደስታ መልእክት ነው እንድትተላለፍ የምንፈልገው። ደስ የሚል የሚያነጽ የሚያነቃቃ የሚጠቅም ነገር እንዲሆን ነው የምንፈልገውና ለዛ ሰው ሲገባ ሁሉንም ነገር ራሱ አይቶ ሳይጨርስ ደስ ይላል። ስለዚህኛ ራሱ ያኔ ደስ ይለናል። ምክንያቱም እሱ ስለሆነ ማለት አሜን ዳትስ ዘ ኮር የቢዝነሳችን ኮር ነገሩ እሱ ስለሆነ በቃ ደስ ይላል። ሰው ገብቶ እንትም መንፈሱን ኢነርጂውን ለክ ሲያገኘው በቃ ደስ ይለናል። ጨረሰን ማለት መመለስ ይችላል ሰው እና ገና ይሄ ፕሮጀክት እንደገና አድጎ ምናምን እኛን ሊያስደስተን ምናምን አይደለም የምንጠብቀው። እና እሱ በቃ ሁሉ ጊዜ ያስቀጥረን። አንድ ሰዓት ነው የምንከፍተው፣ ሁለት ሰዓት ነው የምንዘጋው። እንደዚህ አይነት ኮሚትመንት ኖሮን እኛ ያቀመን እንደ ሰው ራሱ ሌላ ነገር ላይ ማለት ሶስት ነገር ኢትዮጵያ ውስጥ ቢዝነስ ለመስራት ያስፈልጋል ከተባለ እኛ ሄድንበት መንገድ የመጀመሪያው የልብ እርግጠኝነት። ሰውየው መስራት የሚፈልገው ነገር ላይ በጣም እርግጠኛ መሆን አለበት። ከዛ በኋላ ኮሚትመንት ወይም መሰጠት አለበት። ለሚሰራው ነገር ላመነበት ነገር መሰጠት አለበት። ሶስተኛ ከሰዎች ጋር ያለው ግንኙነት ወይም ኮሙኒኬሽን ማለት ነው። እና ኢትዮጵያ ውስጥ ሌላም ሀገርም ይመስለኛል ቢዝነስ ቀላል አይደለም። ግን እንትኑ የቢዝነሱ ባለቤት ወይም ባለራዩ ከዚህ ከቻሌንጁ መብለጥ አለበት ሳምሃ። አዎ በጣም ብዙ ቻሌንጅ እኛም ራሱ የሚጥሉን በጣም ብዙ ቻሌንጆች ነበሩ። በጣም ማይታመን ማለት ነው። አስበ ለሰከንድ ማስበ ነው ማናቀው። ግን ሳምሃው የተሸከምነው ቪዥን እና ራዕይ ከቻሌንጁ ስለሚበልጥ አሻግሮናል ሳምሃው። ከዛ በላይ ስለአየን ማለት ነው። ወደ 18 ሀገር አይቻለሁ አካባቢ። እዚህ ስመጣ ግን በጣም ደስ ይለኛል። እና ደግሞ በጣም ፖሲብል ነው። በጣም ብዙ ማይሰራ አልተሰራ ነገር አለ ኢትዮጵያ ውስጥ ነው ቡናን ጨምሮ ማለት ነው። በጣም ብዙ ማለት ነውና አንዳንዴ ሰው ኢትዮጵያ ውስጥ ቢዝነስ ምናምን ሲያስብ በጣም ኤክሳይትድ ይሆናል። ለምን ብዙ ነገር አልተሰራ።
እና ያ የሚያስበው ሰው ያ የታየው ሰው is the right person እሱ ነገር ለማድረግ ማለት ነውና it's a very young አገር ነውና አሁን 110 ሚሊዮን ወይ 100 ሚሊዮን ህዝብ ያለበት አገር ነውና በራሱ እሱ ብቻ ዘናፎች ነው እንኳን የዛ አገር ዜጋ ሆነ ቀርቶ ማለት ያ አሪፍ አገር ነው አሁን በተለይ አሪፍ ምን ማለት በቃ ኢነርጂው ማለት ነው በቃ ፖለቲካል ስታቢሊቲ ሁሉ ነገር አሪፍ አሪፍም ባይሆን ሳው ቢዝነስ መስራት አለ ማለት በቃ ከዛ ከራስ ስለሚጀምር ማለት ኢንቫይሮንመንትም እናም ሁኔታም ማይቶ ሳይሆን it starts from within ስለዚህ ያ እንደዛ ነው የሚሰማኝ